በዘንድሮው የክረምት የበጎ ፍቃድ አገልግሎት ሊሰሩ ከታቀዱ 19 ተግባራት መካከል ወላጅ ለሌላቸው ህጻናት በተለያዩ የማሳደጊያ አማራጮች ወላጅ በመሆን ማሳደግ አንዱ ነው። በዚሁ መሰረት የአዲስ አበባ ከተማ አስተዳደር ከምክትል ከንቲባ አዳነች አቤቤ ጀምሮ የተለያዩ አመራሮችና ተቋማት አንድ ቤተሰብ ለአንድ ህጻን በሚል መሪ ቃል በተለያየ ምክንያት ወላጅ አልባ የሆኑ 306 ህጻናትን ወላጅ ለመሆን ተረክበዋል። ምክትል ከንቲባ ወይዘሮ አዳነች አቤቤም ዲቦራ የሚል ስያሜ የሰጧትን ህፃን ልጅ በጉዲፈቻ ለማሳደግ ተረክበዋል። በጣም የምታምር ቆንጅዬ ልጅ። ይሄ ታላቅ ኃላፊነት ነው ለእነኚህ ህፃናት። ልክ እንደ ወለድናቸው ህፃናት እናት አባት ለመሆን ወላጅ ለመሆን ፍቅራችንን ለወለድናቸው ህፃናት እንደምንሰጠው ሁሉ ሳናስተናንስ በዛ ልክ ፍቅር ልንሰጣቸው በስነ ልቦና፣ በአካል፣ በአእምሮ በአጠቃላይ የተሟላ እድገት እንዲኖራቸው የኛ የሆነው ሁሉ የነሱም እንደሆነ ወደንና ፈቅደን ልናካፍላቸው ኃላፊነትን የወሰድንበት ነው። በማንኛውም ጊዜ እንደ ማንኛውም እንደወለድኳቸው ልጆቼ አድርጌ ልንከባከብ፣ ላሳድግ፣ ልወልድ፣ ለማረግ፣ ለማድረስ ራሴም ቤተሰቤም በጋራ ወስነን የገባንበት ነው። ሁላችንም በዛው ልክ የወሰንነን ብዬ አስባለሁኝ። አመሰግናለሁ። ነገ የምናጭደው ዛሬ የዘራ ነው ያሉት ምክትል ከንቲባ አዳነች አቤቤ ሁሉም አቅም ያለው የህብረተሰብ ክፍል ህጻናት አስፈላጊው ነገር ተሟልቶላቸው እንዲያድጉ የበኩሉን አስተዋጽኦ ሊያደርግ ይገባል ብለዋል። አቅሙ ያላችሁ፣ ተሰጥኦ ያላችሁ፣ ፍላጎቱ ያላችሁ ዜጎቻችን ሁሉ በዚህ ተግባር ትሳተፉ ዘንድ ጥሪ ልናደርግላችሁ እንወዳለን። ነገ ልናጭድ የምንችለው ዛሬ ዘራ ነው። ፍቅር የሰጠነው ትውልድ፣ እንክብካቤ ያደረግንለት ትውልድ ነው። ነገ ሀገሩን ዜጋውን የሚወድ ትውልድ ሆኖ ሀገሩን ሊገነባ የሚችለው ያልዘራነውን አናጭድምና ይሄ ተግባራችን ዛሬያችንን ብቻ ሳይሆን ነጋችንንም ጭምር የሚያሳምር መሆኑንም በተግባር የምናይበት ነው የሚሆነው። የክረምት የበጎ ፍቃድ አገልግሎት ሲጀመር የከተማ አስተዳደሩ ለ100 ወላጅ አልባ ህጻናት ወላጅ እንዲኖራቸው ማድረግን ማቀዱን የተናገሩት የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊው አቶ አብርሃም ታደሰ የከተማ አስተዳደሩ አመራሮችና ተቋማት እንዲሁም የግል ባለሀብቶች ለ306 ህጻናት ቤተሰብ ለመሆን ቃል መግባታቸውን ተናግረዋል። ወደ ተግባር ስንገባ 100 ህጻናትን ነበረ ቤተሰብ እንዲያገኙ ደጋፊ እንዲያገኙ በሶስት ፕሮግራሞች እንዲካሄድ ያሰብነው። ይሄም በጉዲፈቻ ባሉበት ተቋም ውስጥ ድጋፍ በማድረግና ይሄንን ለሚያሳድጉ ህጻናት በፋይናንስ በመደገፍ ህጻናቱን የመንከባከብ ነበር። በዚህ ፕሮግራም በአጠቃላይ 306 ህጻናት ቤተሰብ አግኝተዋል። እንኳን ደስ ያላችሁ። እስካሁን ባለው ለህጻናቱ በሚደረገው ድጋፍ 10 ባለሀብቶች 1,987,000 ብር በየአመቱ ድጋፍ ለማድረግ ቃል ገብተዋል ማለት ነው። በሴክተር ተቋማት አመራሮች፣ የመንግስት ሰራተኞች እንደዚሁም በተቋሞቹ ጋር ያሉ ባለድርሻ አካላትን ጨምረው 10,752,000 ብር የሚገመት ድጋፍ ያደርጋሉ ማለት ነው። ከምክትል ከንቲባ አዳነች አቤቤ በተጨማሪ የጉለሌና የኮልፌ ቀራኒዮ ክፍለ ከተሞች ዋና ስራ አስፈጻሚዎች፣ የአዲስ አበባ ገቢዎች ቢሮ አንድ ሰራተኛ እንዲሁም 2 የጤና ቢሮ አመራሮች በግላቸው ህጻናትን በጉዲፈቻ ለማሳደግ ወስደዋል። በሷ ዘመን ፍጹም የሆነ ሰላማዊ ከችግር የምንገላገልበት ጊዜ ይሆናል ብዬ አምናለሁኝ። ዲቦራ ብያታለሁ።